የጉራጌ ጥያቄ በሰላማዊ መንገድ መልስ ያገኛል ተብሏል። የጉራጌ ዞን ህዝቦች በክልል የመደራጀት ጥያቄ ነው ለበርካታ ዘመናት ህዝቡ ሲጠይቀው የቆየ ህገ መንግስታዊ ጥያቄ እንደሆነ እየተነገረለት ያለው። አድማጮች፣ ከክልክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ከፌዴራል ጀምሮ በየደረጃው የሚገኙ የጉራጌ ዞን ተወላጅ አመራሮች ዞኑ በክላስተር እንዲደራጅ በቀረበው አማራጭ ሀሳብ ላይ ምክክር እንዳደረጉ ተሰምቷል። የጉራጌ ዞን ህዝቦች በክልል የመደራጀት ጥያቄ ለበርካታ ዘመናት ህዝቡ ሲጠይቀው የቆየ ህገ መንግስታዊ ጥያቄ መሆኑ ይታወቃል ነው የተባለው። የዞኑ ህዝብ የዘመናት ጥያቄው ባለፉት አራት የለውጥ ዓመታትም በምክር ቤቱ አጽድቆ ብልጽግና ፓርቲ እንዲፈታለትም በትዕግስት በሰለጠነና ሰላማዊ በሆነ መንገድ ሲጠብቅ የቆየ መሆኑ ነው በውይይቱ ወቅትም የተጠቀሰው። በመሆኑም የብልጽግና ፓርቲ አሁን ሀገር ካለችበት አጠቃላይ ሁኔታ እንደ አዲስና በተለያየ ሁኔታ የተጠየቁ የክልል አደረጃጀት ጥያቄዎችን ማስተናገድ የሚችልበት ደረጃ ላይ ባለመሆኑ የጉራጌ ዞን ህዝብ የጠየቀው የክልል አደረጃጀት ጥያቄ አሁን ባለበት በክላስተር ተደራጅቶ ከሌሎች ወንድም ህዝቦች ጋር እንዲደራጅ አማራጭ ሀሳብ ማቅረቡን በዚህ መድረክ ተጠቅሷል። ይህ ፓርቲው ያቀረበው የአማራጭ ሀሳብ ባለፉት ወቅቶች ማህበረሰቡ በየደረጃው ሲወያይበትና ሲመክርበት መቆየቱ በማስታወስ በየደረጃው ህዝቡ የሰጠው ግብረ መልስ በማሰባሰብ በየደረጃው በርካታ ውይይትና ምክክር መደረጉንም በመድረኩ ተገልጿል። በመሆኑም ከፌዴራል ጀምሮ በየደረጃው የሚገኙ የዞኑ ተወላጆች ከፍተኛ አመራሮች በዚሁ ውይይት የህዝቡን በክልል የመደራጀትና በራስ በራስ የማስተዳደር ጥያቄን ህገ መንግስታዊና ህዝቡን በሰላዊ መንገድ ሲጠይቀው የቆየ የዘመናት ጥያቄ ቢሆንም አሁን ሀገር አጠቃላይ ካለችበት ወቅታዊ ሁኔታዎች አንጻር ፓርቲው ያቀረበው በክላስተር የመደራጀት አማራጭ ተግባራዊ በማድረግ የዞኑ ህዝብ ከሌሎች ወንድም ህዝቦች ጋር የነበረውን ትስስር አጠናቅሮ ማስቀጠል እንደሚገባም ተገልጿል። በመሆኑም በዚህ አደረጃጀት ጉዳይ በየደረጃው የሚገኝ አመራር፣ ህዝብ፣ ወጣትና ሌሎች በየደረጃው የሚገኙ አካላት የተለያዩ ውይይቶች እያደረጉ እንደሆነና ህዝቡም በክልል የመደራጀት ጥያቄው ነገም የሚቀጥል ህገ መንግስታዊ ጥያቄ ቢሆንም ሀገርን ለማሻገርና መንግስት ያቀረበውን ጥሪ በመቀበል ለጊዜው በክላስተር ከሌሎች ወንድም እህት ህዝቦች ጋር ለመደራጀት መግባባት ላይ መደረሱን ከወረዳው እንዲሁም ከከተማው አስተዳደሮች የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤቶች እየወጡ ያሉ መረጃዎች ይጠቁማሉ። በሌላ ዜና በድሬዳዋ ዩኒቨርሲቲ በአማራ ተማሪዎች ላይ እየተፈጸመ ያለውን ወከባ፣ እስርና ከትምህርት ማገድ አስመልክቶ ከአማራ ተማሪዎች ማህበር አተማ የተሰጠ አስቸኳይ መግለጫም አለ። መግለጫው እንደሚለው በድሬዳዋ ዩኒቨርሲቲ በሚማሩ የአማራ ተውር ተማሪዎች ላይ ባለፉት ወራት በተለይም ደግሞ ከሐምሌ 24 ቀን 2014 ዓ.ም ጀምሮ በተለያየ ሁኔታ ወከባና እስር እየተፈጸመ ይገኛል። ዩኒቨርሲቲው በዚህ ዓመት አዲስ ተማሪዎችን ከተቀበለበት ሰዓት ጀምሮ መረጋጋት የማይታይበት ሲሆን በተለያዩ ጊዜ በተማሪዎች ላይ ለደረሱ ጥቃቶችም ከጉዳዩ ጋር ግንኙነት የሌላቸውን ተማሪዎች ጭምር እርምጃ ሲወስድባቸው ቆይቷል ብሏል መግለጫው። ከሰሞኑ ደግሞ በዩኒቨርሲቲ ውስጥ በሚማሩ የአማራ ተማሪዎች ላይ የማጥቃት ሙከራ የተደረገ ሲሆን ከድርጊቱ በተቃራኒ በቁጥር 13 የሚሆኑ የአማራ ተማሪዎች ተለይተው እንዲታሰሩ ተደርጓል ብሏል መግለጫው። ምግብም እየቀረበላቸው እንዳልሆነ ሊጠይቋቸው የሄዱ ተማሪዎች አረጋግጧል ነው የተባለው። በተያያዘም ሐምሌ 19 ቀን 2014 ዓ.ም ተማሪ አመረ ወርቅ አወቀ የተሰኘች የአማራ ተወላጅ ተማሪ ህይወቷ ያለፈ ሲሆን ህይወቷ ያለፈው ተመርዛ ነው መባሉን ተከትሎ ዩኒቨርሲቲው ጉዳዩን እንዲያጣራ የጠየቁ ተማሪዎችን ለእስር ዳርጓል። ተማሪ አመለ ወርቅ በወቅቱ ወደ ክሊኒክ ደርሳ የነበረ ቢሆንም የህክምና ባለሙያዎች መታወቂያ ካላመጣችሁ ህክምና አንሰጥም በማለታቸው ምንም ህክምና ሳታገኝ ህይወቷ አልፏል ይላል መግለጫው። ምንም ጥፋት የሌለባቸው ተማሪዎች እንዲታሰሩ ከመደረጉም በላይ 3 ተማሪዎች በቋሚነት 11 የሚሆኑ ደግሞ ለሁለት ዓመታት በድምሩ 14 የአማራ ተማሪዎች ከትምህርታቸው እንዲታገዱ ዩኒቨርሲቲው ያልተገባ ውሳኔ አሳልፏል ሲል መግለጫው ኮንኗል። የታሰሩ ተማሪዎችንም መግለጫው የዘረዘረ ሲሆን ዮናታን ዘላለም፣ ዘሩባቤል እንየው፣ ዘመኑ የኔ ዓለም፣ ሙሉ ሰው በላይ፣ ተመስገን ፋንታሁን፣ ገነቱ አላዩ፣ አባይነ ባዩ፣ ይገርማል ተዋበ፣ መሰረት ስጦታው፣ አቡኑ አዳነ፣ ዮሴፍ ዋሲሁን፣ ጤናው ምስጋና እንዲሁም ቴዎድሮስ አዳነ የተባሉ ተማሪዎች ያለምንም ቅድመ ሁኔታ እንዲፈቱና ወደ ትምህርታቸው እንዲመለሱ አጥብቀን እንጠይቃለን ይላል። በመጨረሻም በተማሪ አመለ ወርቅ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቿና ለወዳጅ ዘመዶቿ መጽናናትንም እንመኛለን ሲል የአማራ ተማሪዎች ማህበር በሰጠው መግለጫ አስታውቋል። በሌላ ዜና የዓለም አቀፉ ቀይ መስቀል ኮሚቴ በተለያዩ ክልሎች በግጭት ለተጎዱ ወገኖች ድጋፍ ማድረጉን ቀጥሏል። ኮሚቴው በትግራይ ክልል በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ በማዕከላዊ፣ በምስራቅ፣ በደቡብ ምስራቅና በደቡብ ዞኖች ለሚገኙ ለ20 ሺህ አባወራዎች በጥቅሉ ለ120 ሺህ ግለሰቦች የአፈር ማዳበሪያ
በማካፈል ላይ እንደሚገኝ አስተውቋል። ከሰሞኑ በትግራይ አማራ እንዲሁም ኦሮሚያ ክልል ከተሞች ድጋፍ ለሚያስፈልጋቸው ወገኖች ድጋፍ እያደረገ እንደሚገኝና ጦርነት በተካሄደባቸው አካባቢዎች ተቀብረው ሳይፈነዱ የሚቀሩ ፈንጂዎች በሰዎች አካል ላይ የሚያደርሱት ጉዳት ተንተርሶ ተጎጂዎችን ለመርዳት በተለያዩ ከተሞች የአካል ማገገሚያ ማዕከላትንም በማጠናከር ላይ እንደሆነ ነው የገለጸው። በውጭ ሀገር መረጃ፣ ቻይና በሀገሯ ያሉ 80,000 የውጭ ሀገር ጎብኚዎችን በኮቪድ ምክንያት እንዳይንቀሳቀሱ ማገዷ ተሰምቷል። የቻይና ሳንያ የባህር ዳርቻ በውጭ ሀገር ጎብኚዎች የምትዘወተር የመዝናኛ ስፍራ ነች። ከቀናት በፊትም ወደዚህ መዝናኛ ያቀኑ 80,000 የውጭ ሀገር ጎብኚዎች በቻይና መንግስት እንዳይንቀሳቀሱ ታግደዋል። እነዚህ ጎብኚዎች እንዳይንቀሳቀሱ የሆነ ደግሞ ባሳለፍነው አርብ ዕለት በኮሮና ቫይረስ ተጠቂዎች መጨመሩን ተከትሎ ነው። ባሳለፍነው አርብ በአንድ ቀን በተደረገ የኮሮና ቫይረስ ምርመራ 200 ሰዎች ቫይረሱ ተገኝቶባቸዋል ሲሉ የቻይና ብዙሃን መገናኛዎች እየዘገቡ ይገኛሉ። በመሆኑም በዚህ የባህር ዳርቻ የቫይረሱ ስርጭት ለመከላከል ሲባል የትራንስፖርት እንቅስቃሴ መከልከሉን ተከትሎም ጎብኚዎች በሆቴላቸው እንዲቆዩ ተገደዋል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።